ከዚሁ ከአዲስ አበባ ነው። ገስታውስ ገባሁኝ። ገስታውስ ስገባ የነበረኝ አመለካከት ለነቢይ ማለት ለሐዋርያ እስራኤል ያው የምትሰማው ነገር ባድ ነገር ነው እና እግዚአብሔርን አውቃለሁኝ፣ ግን እንደዚህ አይነት ልምምድ ውስጥ አልነበርኩም። እና ስገባ ትህትናው እውነት ክርስቶስ ማለት የሚመስል ነው ያየሁት እኔ። በቃ ዝቅ ብሎ ወርዶ ማለት ነው። እና ያንን እኔ ንስሐ ነው የገባሁት የዛን ቀን ያየሁት ቀን። ቱታውን ለብሶ ደክሞት ነው የመጣው እና ለእኛ ያለው አክብሮት ልጆቹን ሚስቱን ትቶ ማለት ነው። እና እግዚአብሔር ይባርክህ ልልህ እወዳለሁ። ዘመንህ ይባረክ። በጣም ወጣት ነው ስታዩት አይደል? በቲቪ ሲታይ ትልቅ ሰው ነው የሚመስለው። እና ዘመን ይባረክ። ምንድን ነው የሆነልኝ? ገስታውስ ገብቼ እኔ ምንም ነገር አልነበረኝም እና ነቢይ እስራኤል ለመጀመሪያው ያለኝ ሲያዩሽ በጣም የተመቸሽ እና ጥሩ ኑሮ ላይ ያለሽ ትመስያለሽ፣ ግን ባዶ ነሽ አለኝ። ባዶ ነኝ። ከገንዘብ የሚበልጥ አምላክ አለ ከሱ ጋር። እና በጣም ፊል አድርጌ በቃ እንዲናገረኝ የወደድኩትን ነገር ሁሉ ጻፍኩኝ። ጽፌ ሰዎች ብዙ ነገር ይላሉ እና እውነት እግዚአብሔር ከሱ ጋር ካለ የኔን ነገር ይናገራል በቃ አልኩኝ። ገና ስገባ ነው እህትሽ በሰላም ትወልዳለች አለኝ። ደነገጥኩ። እንደዚህ አይነት ማንም ነቢይ ሆኖ እንደዚህ ተብዬ አላውቅም በቲቪ ከማየት በስተቀር። ቀጠለ። የኪንታሮት ህመም እያመመኝ ነው የነበርኩት በወቅቱ ማለት ነው። ከኪንታሮት ህመም ተፈወሽ ሲለኝ እዛው ቁጭ ብዬ ንስሐ ገባሁ። ተንበርከኪ ሲለኝ አላዳመጥኩትም ያለውን። ከዛ በኋላ ንስሐ ገባሁ እና ይቅር በለኝ እልሃለሁ በዚህ አጋጣሚ። እና እያንዳንዱን ጥያቄን መለሰ ያለ ምንም እና የስራ እድል እንደሚከፈትልኝ ሲነግረኝ እኔ ባዶ ነኝ። ምን ከምን ተደርጎ ነው እኔ አሁን እኔ ስራ ጀምሬ ሰው መሆነው? እሱም ጥያቄ ነበረብኝ። ከዛ ቀጠለ። ጥሩ ቤት እንደሚሰጠኝ አለ። ይሰጥሻል፣ ጥሩ ቤት ስትከፍቺ ነው ማይሽ አለኝ። አሜን አልኩኝ። በጅምር ላይ ያለ ነገር አለ። ከዛ ቀጠለ። እያንዳንዱን ነገር ያለ ምንም እንትን ነገረኝ። እግዚአብሔርን አመሰገንኩ እና እግዚአብሔርን ያመሰገንኩት እንደዚህ አይነት ድንቅ የእግዚአብሔር አገልጋይ እኔ ማነኝና ነው እሱን ጀጅ ማረገው? ማለም በቃ ማለት እንደዚህ አይነት መንፈስ ነው እንድታውቁት ብዬ ነው የምነግራችሁ። የሚረጭባችሁ እንዳንቀበላቸው የሚሰጠንን እግዚአብሔር ከሰማይ የተላከውን ነገር እንዳንቀበል የሚያደርግ ነው እና መምናን እንድትጠነቀቁ እመክራለሁ። እና ያንን ብር እሱ ነገረኝ። ልክ ወጥቼ እናቴን ሳናግራት እንዲህ እንዲህ ያለኝ ስላት እውነቱን እኮ ነው አለችኝ። እላታለሁ አዎ ወንድምሽ እኮ ይሄን ያህል 100,000 ብር አስገብቶልሻል ለስራ ስትለኝ ደነገጥኩ። ጌታን አክብሮና እያለች ያለችው እንደዚህ ነው። ከተደረገላት ተአምራት ሁሉ በላይ እኔ አንድ ነገር ስትነግረኝ አስደነቀችኝ። የእግዚአብሔር ሰው የስራ በር እንደሚከፈትላት የግል ስራ እንደምትሰራ ሲናገር ለእሷ እንቆቅልሽ ነው፣ እኔ ባዶ ነኝ፣ እንዴት ይሆናል ነው ያልኩት። ነገር ግን ጸልዮልኝ ከወጣው ከሁለት ሰዓት በኋላ ከዛው ከገስታው ሳትወጣ ሪከርድ አድርጌ ነበረ እና ስልኬ ላይ ለእናቴ ደውዬ ሪከርዱን አሰማኋት። አንቺ እውነት እኮ ነው፣ ደብቄሽ ነው፣ ወንድምሽ ይሄን ያህል 100,000 ብር ስራ ትጀምር ብሎ እኮ ልኮልሽ እጄ ላይ ነው አለችኝ አለች። ኧረ እልልታ ጭብጨባ ለናዝሬቱ ኢየሱስ፣ ሰምቶ የሚመልስ ጌታ። እና በጣም እምነቴ ሰፋ። ከዛ እንዳውም ያልኳቸው እኔ አገልጋዮች ካሉ ያውቁኛል፣ እኔ እዚህ ባጸዳ አልኳቸው፣ ገስታውሱን ማለት ነው። ጽዳት በቃ በስነ ስርዓት ልጅ አለኝ፣ ባለቤቴ ላይ በችግር ላይ ነው ያለው። በጣም ይሄ እኔ ምልክት ስለተሰጠኝ ነው ልመስክር ያልኩት። ለሌሎች ይታነጻሉ ብዬ አስባለሁ። ማለት ለሐዋርያው እስራኤል ያላቸው አመለካከት ስህተት ለሆኑ ማለት ነው። እውነተኛ የእግዚአብሔር አፍ ነው። በቃ እኔ በህይወቴ አረጋግጫለሁ። ህይወቱ ይመሰክራል። ትህትናው፣ ዝቅ ማለቱ በምንም መኪና ብትሄድ እኔ አቅም ቢኖረኝ እንጃ ምን እንደማደርግልህ። እውነት ቤቱን ትቶ ሁሉ ነገሩን ትቶ እኛ ለማገልገል የተሰጠውን ኃላፊነት ለመወጣት ላደረገው ብድግ ብላችሁ በአክብሮት ደስ ብሏችሁ እንደ ግዴታም ሳይሆን አመስግኑት። እውነት
ክብር ሁሉ ለናዝሬቱ ኢየሱስ ለተሰቀለው ለይሁዳ አንበሳ ለተንሳኤው ጀግና ይሁን። እድሜ እንዲሰጠው ከዚህ በላይ እንዲያሰፋው ምልክት አለው እኮ ዝም ብሎ አይደለም። ይሁት እስቲ ስንት ቸርች ነው ያቆመው? ምን ብሏል ገስታውስ ልክ መጀመሪያ ሲገባ? የኔ የመስፋት ሚስጥሬ መስጠት ነው አለ። በዚህ አምናለሁ እኔም በዚች ባለችኝ እንኳን ከኔ ካነሰ ለልጅ አይደለም። ያነሰውን አስቀምጬ የበለጠው ነው ለሰው መስጠው። 5 አመት ብቻዬ ባለቤቴ በሌለበት አሳደኩኝ። በክራ እየከፈልኩ ብዙ ነገሮችን አሳልፌያለሁና እግዚአብሔር አሳልፎኛል ላችሁ ነው። በመስጠት ጉለት የለም። ኤን ቸርች ደግፉት ባላችሁ አቅም። ዘመን ይባረክ፣ ቤተሰብ ይባረክ፣ አቅም ጉልበት የሆነ አምላክ ስሙ ይባረክ። ተባረክ በኢየሱስ ስም።